ሰላም ጤና ይስጥልን የተከበራችሁ የፕራይም ሚዲያ ተከታታዮቻችን ሳምንታዊው የፕራይም ትንታኔ ፕሮግራማችን እነሆ ጀምሯል። በዛሬው ፕሮግራማችንም የተመረጡ ርዕሰ ጉዳዮችን ወደ እናንተ በትንታኔ ያደረሰን ቆይታችን የሚቀጥል ይሆናል። በዛሬው ጉዳያችን የምንመለከተው ሁለት ጉዳዮችን ይሆናል። በሀገሪቱ ውስጥ በተለይ በሰሜኑ የሀገሪቱ ክፍል የተጀመረውን የህግ ማስከበር ዘመቻን በተመለከተና አጠቃላይ እንድምታውን ዓለም አቀፉ ማህበረሰብ ይህንን ጉዳይ እንዴት ተረድቶታል ያለውስ ጉዳይ ምን ይመስላል የሚለውን ወደ እናንተ ያደረሰን ቆይታ የምናደርግ ይሆናል። በሁለተኛው ጉዳያችን የምንመለከተው ከአሜሪካ ምርጫ ጋር ተያይዞ ጆ ባይደን 46ኛው የአሜሪካ ፕሬዝዳንት መሆናቸውን አረጋግጠዋል። ተመራጩ የአሜሪካ ፕሬዝዳንት ጆ ባይደን የሚከተሉት ፖሊሲ ምን ይመስላል የሚለውን በስፋት በትንታኔ ወደ እናንተ የምናደርስ ይሆናል። በዛሬ ፕሮግራማችን ቆይታ የምናደርገው ዘላለም መሉና እኔም ማሳየናቸው ክፍሌ ነኝ። እስከ ፕሮግራማችን ፍጻሜ ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። ዘላለም እንግዲህ በሁለቱ ጉዳዮች ላይ ነው ዛሬ ቆይታ የምናደርገው። ሳምንትም የነካካናቸው ጉዳዮች ናቸው። የሀገር ውስጥ ጉዳይን በትግራይ ክልል የተጀመረውን የህግ ማስከበር እንዲሁም ጆ ባይደን ሊከተሉት የሚችሉት ፖሊሲ ምን ይመስላል የሚለውን ለአድማጮች እናደርሳለን። በሀገር ውስጥ ጉዳዮችን እስኪንጀምር። መልካም አሴ፣ በቅድሚያ ሳምንቱ እንዴት ነበር? አዎ፣ ሳምንቱ እንግዲህ በርካታ ክስተቶች የተከሰቱበት በሀገራችንም እንግዲህ የሰሜኑ አላስፈላጊ የሆነ ውጊያ ሀገራችን ተገዳ የገባችበትን ተመልክተናልና ጦርነት ውጊያ ሲባል እንግዲህ መልካም ነገር የለውም፣ መጥፎ ነገሮችንም የምንሰማበት ጊዜ ነውና በኢትዮጵያ ደረጃ እንግዲህ ትንሽ አስጨናቂ ነው ያለው ጉዳይ። በሳምንት ውስጥ የተደረጉ ቅድም አንተም ከመግቢያ ለማለት እንደወደድከው ዋና ዋና ጉዳዮችን እናያቸው። በተለይ ደግሞ በትግራይ ክልል የተጀመረውን የህግ የማስከበርን በተመለከተ በሳምንት የተከሰቱ ዋና ጉዳዮች አሉን። ከነዚህ ውስጥ ባለፈው ሳምንት መጨረሻ ላይ ባህር ዳር፣ ጎንደርና አስመራ የሮኬት ጥቃት ተፈጽሟል። ይሄ ደግሞ ዓለም አቀፉ ማህበረሰብም እያወገዘው ያለው ጉዳይ ነው። የሮኬት ጥቃቱን ተከትሎ አሜሪካ፣ ጀርመን ድርጊቱን ማውገዛቸው እና ችግሩን ዓለም አቀፍ ይዘት ያለው ለማስመሰል የተደረገ መሆኑንም ገልጸዋል። ከዚህ አንጻር እንግዲህ ብዙ ጉዳዮች አሉ በዚህ ጉዳይ ላይ። እንደው ይሄንን በቅድሚያ እንየውና ወደ ሌላ ጉዳይ መሄድ እንችላለን። ዋናው ጉዳይ ግን ይህንን ስናነሳ በዚህ ሳምንት የተከሰተ መሆኑ ነው። ዛሬ ስቱዲዮ ስንገባ ደግሞ ትናንት ሌሊት ባህር ዳር 3-4 የሮኬት ድጋሚ እንዳስተናገደችም ሰምተናል። ያ ማለት ደግሞ ሮኬቶቹ ምንም በሰው ወይም ደግሞ በቁሳቁስ ላይ ከፍተኛ ችግር ባያመጣም ይሄ ሮኬት ግን ዛሬም ቀጥሏል። ነገም የሚታወቀው ነገር የለም። ከዚህ አንጻር እንግዲህ ሮኬቶች የአንድን ሉዓላዊ ሀገር ተሻግረው በጎረቤት ሀገር ላይ ሲተኮሱ ይሄ ምን ማለት ነው ሲባል ከዚህ በፊት የማይክ ፖምፒዮን ገለጻ አይተን ነበር። በተለይ ደግሞ በሰሜን የሀገሪቱ ክፍል በሰሜን እዝ የሰሜን እዝ ተብሎ የሚጠራው የመከላከያ ሰራዊታችን አንዱ ክፍል በህወሓት በተደራጀ ቡድን እንዴት እንደተጠቃ ማይክ ፖምፒዮ ራሱ በትዊት አድርገውት ነበር በትዊተር ገጻቸው። ከዚህ ውጭ አሁን ደግሞ ትናንትና የወጣው ይህ ቲቦር ናጂ የአፍሪካ ጉዳዮች ኃላፊ በአሜሪካን የውጭ ጉዳይ ሚኒስትር እንዲሁም ደግሞ ማይክ ሬነሪ የአሜሪካ ኤምባሲ የአሜሪካ አምባሳደር በኢትዮጵያ አንድ መግለጫ ወጥተዋል። ይህ ጥቃት ፍጹም ስህተት እንደሆነ ያው ይህንን ስንል ደግሞ ህወሓት ወደ ለየለት የሽብር ቡድን እየተሸጋገረች ነው ማለት ነው። ዓለም አቀፉ ማህበረሰብም በዚህ በኩል እውቅና የሚሰጥ ከሆነ ከየመን ሰንዓ ተነስቶ የደማምን ሳዑዲን ኤርፖርቶች ሪያድ ኤርፖርቶችን የሚመታ የሆቲ አማጺ ቡድን በሽብርተኝነት ተመዝግበው ከዓለም ጋር ነው አሁን ውጊያ የገጠመው። ስለዚህ የህወሓት አካሄድ እንደዛ ይመስላል። ህወሓት ግን ይህንን ነገር ስታደርግ ወይም ደግሞ የህወሓት ጁንታ በመንግስት የሚጠራው ቡድን ይህንን ሲያደርግ ምን ፈልገው ነው? የዓለም አቀፉ ማህበረሰብ እነዚህ አሁን የጠቀስናቸውም የአሜሪካ አምባሳደርም ሆነ የአፍሪካ ጉዳዮች ኃላፊ ይህንን ያሉት ይሄ ነገር ጉዳዮችን ኢንተርናሽናላይዝ ማድረግ ነው። ኢንተርናሽናላይዝ ሲደረግ ደግሞ ምን አለ? ዓለም አቀፍ መንግስታት ጣልቃ የመግባት በሀገራችን ጉዳዮች መፈትፈት፣
ሌላው ደግሞ የፕሮክሲ ዋር የምንለው የጃዙር ወይንም ደግሞ በሰው ቀጠና በሰው ድንበር የራስን ተልኮና ፖሊሲ ማስፈጸም የሚሉትን ጦርነት እናያለን። ከዛ ውጭ ደግሞ ህወሓት ብልጫ አግኝቶ ለባከባቢው ተፈሪ ንጉስ የመሆን አዝማሚያ ይታይበታል። በድርድር ስትደራደር አንድ ያስከው ወንበር አለ በለጠረጴዛ ስትስማማ ለጠረጴዛ ላይ ስትቀመጥ ይሄ ከበርልኝ ይሄና ከብራለሁ ይያልከ ነው የምትመጣው። ከዚህ አንጻር ይህ ቡድን በኢትዮጵያ መንግስት ባለፉት 30 አመታት ማለት ይቻላል 27 አመታት እነሱ በነበሩበት ጊዜ ወይም ደግሞ አገሪቱን በመሩበት ሰዓት 3 አመት ደግሞ የለውጥ መንግስት መጥቷል ተብሎ ዓለም አቀፍ ዕውቅና በተሰጠው አመታት ውስጥ በሀገሪቱ የተለያየ አካባቢዎች ሁከት አለ፣ ሞት አለ፣ ስደት አለ፣ ቃጠሎ አለ፣ ብዙ ጉዳዮች አሉ። መንግስት የዚህም ጀርባ ሆነው አገሪቷን ለብጥብጥ ሲዳርጓት የነበሩት እነሱ ናቸው ብሎ ጉዳዩን ለህግ ለማቅረብ እንግዲህ ህግ የማስከበር ዘመቻ የሀገረ ህልውናን የማዳን ዘመቻ ብለን ገብተንበታል። ግን ደግሞ ይሄንን ተሻግረህ ኢትዮጵያን ድንበርህን ተሻግረህ የሰው ሀገር ኤርትራ አስመራ ኤርፖርት ላይ መጣል ሮኬቶችን መላክ ማለት ጉዳዩን ዓለም አቀፋዊ ይዘት መስጠት ነው። ይሄንም ማይክ ፖምፒዮን ብለዋል። ቲቦር ናጅ ለዚሁ እንዲሁ ማይክ ሬነሪ ይሄን ነገር ብለዋል። ዓለም አቀፍ ሌሎች መንግስታቶችም ይሄን ይያሉ ነው ያሉትና ከዚህ አንጻር ህወሓት አሁን ያደረገች የምትገኘው እንደ ተንታኞች እንደ ተለያዩ ደግሞ የቀጠናውን ሀገራት ጥናት እንደሚያደርጉ ተቋሞች እንደ ክራይስ ግሩፕ ማለት እንችላለን የመጨረሻው ደረጃ ላይ ደርሷል። አዎ እንግዲህ ቀጠናዊ መልክ ለመስጠት የሚደረገውን ሂደት አንቀበልም ነው ያለው የአሜሪካ መንግስትም የአውሮፓ ሀገራት ማለት ነው። ይሄ እንግዲህ ወደ ድርድር የኢትዮጵያ ንግድን በመጠምዘዝ የኢትዮጵያ መንግስት ወደ ድርድር ለማስገባት የሚደረግ ትልቅ ጥረት መሆኑን ነው መታዘብ የሚቻለው። የቲቦር ናጅም አምባሳደሩም ያሉት ይህንን ነው። እሳቸው እንግዲህ በመልእክታቸው እንደውም የኤርትራ ያሳየችውን ታጋሽነት በተመለከተ አድንቀዋል። ወደ ጸባጫሪነት ወደ ባሰ ሁኔታው እንዳያመራ በትዕግስት ሁኔታውን በመመልከት ኤርትራ ባደረገችው ነገር ምስጋና ይገባታል ሲሉ አንስተዋል። ከዚህ ጋር ተያይዞ የሮኬቱ ጥቃት እንግዲህ በዚህ ሳምንትም ቀጥሏል። ባለፈው ሳምንት መጨረሻ ነበረ። ከዚህ ጋር ተያይዞ እንግዲህ ህብረተሰቡ እየጠየቀ ያለው ጥያቄ መንግስት ኦፕሬሽኑን በጀመረ ከጥቂት ቀናት በኋላ እንግዲህ በሰሜን እዝ የሚገኙ ከባድ የጦር መሳሪያዎች ነበሩ፣ ሮኬቶችና ሚሳይሎች ሙሉ ለሙሉ አውድም ያለው ብሎ ነበረ። ነገር ግን የሮኬት ጥቃት ተፈጽሟል። ከዛ በኋላ የተበላሹ ሮኬቶችን በመጠገን ጠግነው ሲጠቀሙ ነበር የሚል ነገር ተነስቷል። ከዛ በኋላ አሁንም እንግዲህ ይሄ የሮኬት ጥቃት አልቆመም። በህወሓት በኩል እንግዲህ የተፈጸመ ያለው የሮኬት ጥቃት የሚፈጸምባቸው ቦታዎችም ሌላ መልክ እንዳለው አሁን ከአውሮፓ ሚዲያ ዘገባዎች ጋር ስንመለከት የህግ ማስከበር ስራውንና ህግን የማስከበር ስራን መንግስት የሚሄድበት መንግስት የእርስ በርስ ጦርነት የማድረጉ ነገር ዘገባዎች በስፋት ይዘገባሉ። ያንን ዓላማ ለማሳካት ወደ ሌላ ክልል ወደ አማራ ክልል የሚደረገው ሁኔታ ከአማራ ክልል ጋር ጸቡ እንደሆነ የማድረጉ ነገር፣ ህዝቦች እንደተጣሉ የማድረጉ ነገር፣ እንደዛ አይነት እንድምታዎች እንዳሉት ነው የስራ ኃላፊዎቹም እያነሱ የሚገኙት ማለት ነው። በዚህ ጉዳይ ላይ እንግዲህ እነ አሜሪካና እነ ጀርመን የያዙት አቋም ትልቅ አቋም ይዘዋል። በህወሓት ላይ ከዚህ ድርጊቱ እንዲቆጠብ ቡድኑና ወደ ሌሎች ሀገራት አሁን እነሱ ሲያነሱስ እንደነበረው መጀመሪያ ላይ ይሄ እኛን መንካት፣ እኛ ላይ ጦርነት ማወጅ፣ ቀጠናውን ማናጋት ነው፣ በኢትዮጵያ ብቻ ሳይሆን ምስራቅ አፍሪካን የሚያናጋ ነው የሚል መግለጫዎችን ሲሰጡ ነበረ። ያንን እውን የሚያደርግ ትንኮሳዎችን እያደረጉ ተመልክተናል ማለት ነው። በተግባር እውነት ነው እንግዲህ የምስራቅ አፍሪካ ያለበትን እሳት እናውቃለን። ትንሽ የተሻለች ሀገር ዲሞክራሲን ወይም ደግሞ ልማትም የጎለበተች ያለች ሀገር የራሷን ሰላም አስጠብቃ የሌሎች ሀገራትን ሰላም ዘብ የሆነች ሀገር ኢትዮጵያ ነበረች። ይሄ ዓለም የመሰከረው ነው። ፒስ ኪፒንግም ብዙ ፒስ ኪፐሮች አሉን አይደለ? በዓለም አቀፍ ደረጃ አብዬ ሶማሊያ በካሚሶም ጋር የምንሰራቸው ትላልቅ ስራዎች አሉ። ዛሬ ላይ ግን በሀገር ውስጥ የገጠመን ትልቅ
ፈተና ህዝቦች መንግስት ከአንድ የህግን አስከብራለሁ ወንጀል ሰርቶብኛል እንደሚል አካል ባንድ ክልል ውስጥ መሰረቱን ያደረገ በ27 አመት ውስጥ የነበሩ የሀገሪቱ ፈላጭ ቆራጮች ዛሬ አንድ ክልል ላይ ተሰብስበው ብሎም ደግሞ የለውጡን 3 አመት ሂደት ሊያስቀጥሉ ስላልቻሉ ለመጨረሻ ጊዜ እስካሁን በትግስ ተጠብቀያለሁ ህግን ማስከበር አለብኝ ይሄ ህልውና ጉዳይ ነው ብሎ ነው ወደዛ አካባቢ የሄደው። የነዚህ ሰዎች ጉዳይ ደግሞ ባለፈው የሀገሪቱን የደህንነት የመከላከያ የኢኮኖሚውን የፖለቲካውን ጉዳዮች በሙሉ ይዘውት መቆየታቸው ለመንግስት ቀላል አልሆነም ነው የሚሉት ሰዎች። እንግዲህ በዚህ ጉዳይ ላይ ተነቱንም ባለሙያዎች የሚሉት ምክንያቱም መንግስት እንደሚያስቸግረው ቀድሞም የሚታወቅ ነገር ነው ግን ደግሞ ይህ የመጨመረሻ አማራጭ ነው። እንግዲህ ዊሊያም የሚባል ዴቪድሰን ዊሊያም ዴቪድሰን የሚባል አለ የምስራቅ አፍሪካ በተለይም ደግሞ ኢትዮጵያ ውስጥ መሰረቱን አድርጎ የክራይስ ግሩፕ ሲኒየር ተንታኝ ነውና ሁለት ሴናሪዮችን ያቀርባል። እነዚህ ሴናሪዮች ምንድነው? መንግስት ለድርድር ተቀመጥ ቢባል ቀደም እንዳነሳ ነው አንድ ድርድር ስትቀመጥ ይዘህ አስፈጽመህ ተፈጽሞልህ ራስህን መታቆይበት አንዱ መንገድ ነው። ከዚህ አንፃር በድርድር ከመጣ የህወሓት ባህሪ ከጦር ጀምሮ ይታወቃል። በድርድር ሰበብ ብዙ ጊዜ ብዙ ጉዳዮች ሆነዋልና መንግስት ይሄ ቀድሞ ገብቶታል። ስለዚህ መደረግ ያለበት እንደ መንግስት አቋም ለድርድር ከተቀመጥኩኝ የሚፈልጉት በህግ የሚፈልጉት አጠቃላይ መንግስት ፈልጋቸው ያለው ያሉት በሙሉ የተባሉት በሙሉ ወደ ህግ ከቀረቡ በኋላ ነው ድርድር ሊኖር የሚችለው ይላል። ሲጀመር እነዚህ በህግ የሚፈልጉት ደግሞ ለድርድር የሚመጡ ከሆነ በህግ የሚፈልጉት ከተያዙ ለድርድር የሚመጣ የለም ማለት ነው። የትግራይ ህዝብ ነው ያለው። ሁለተኛው ሴናሪዮ ደግሞ መንግስት ይህንን ህግ የማስከበር ዘመቻውን ቀጥሎ ለአንዴና ለመጨረሻ ከጨረሰ ኢትዮጵያ ትናንት ከትናንት ወዲያ በተለይም ደግሞ በዚህ በለውጡ ጊዜ የነበሩት በየአካባቢው ሞቶች በከተማም ሆነ የታዋቂ ሰዎች ሞት ግድያ በተለያዩ አካባቢዎች ጥቃት ማንነትን መሰረት አድርገው የሚሰሩ ጥቃቶች ሆን ተብለው እሳት የሚለኮስባቸው ቦታዎች በህወሓት ጸዋጫሪነት የሚጀመሩ ናቸው። በሀገሪቱ ባለፈው 3 ዓመታት የተሰሩት እነዚህን ጉዳዮች ጨርሰን አጠናቀን ኢትዮጵያ ለምትሄደው የቀጣይ ጉዞዋ የሺህ ዓመትም ሆነ የመቶ ዓመት ጉዞዋ የሀያ ዓመትም ሆነ የሰላሳ ዓመት የመንግስት አስተዳደር እስካለ ድረስ ጉዞዋ ሰላማዊና ልማታዊ እንዲሆን ዘንዳ እነዚህ ሰዎች ለአንዴና ለመጨረሻ ጊዜ በህግ ተጠያቂነት ውስጥ ሊገቡ ይገባል የሚለው ነው። ከዛ ውጭ ግን አሴ ይህ ጦርነት በማን ተነሳሽነት ተጀመረ የሚባለውንም ደግሞ እናቋለን። መንግስት እዚህ ጋር ለመጨመር አንተ ያልከውን አትላንቲክ ካውንስል የሚባለው ተቋም አለ። የሙህራኖች ስብስብ ነው። አሜሪካ በተለይ ፎሬን ፖሊሲ ላይ ውጭ ጉዳይ ፖሊሲ ላይ ተነታነ የሚሰጥ ነው። በዚህ ሳምንት እንግዲህ ዘርዘር ያለ ዘገባዎችን አስነብቦናል። ከህዋዝ ጋር ተያይዞ በአሜሪካ መሰረቱን ያደረገ ከ1961 ጀምሮ የተቋቋመ ተቋም ነው። በፎሬን ፖሊሲ ላይ በርካታ ምልከታዎችን ይሰጣል። አመላካሽ ሁኔታዎችንም ውሳኔዎችንም ያስተላልፋል። ከድርድሩ ጋር ተያይዞ እንግዲህ ቆረጥ ያለ ውሳኔዎችን ያስተላልፈው ከህዋት ጋር መደራደር ማለት ኢትዮጵያን መበተን ነው የሚል በግልጽ ቃል አስቀምጧል። ኢትዮጵያ እንድትበተን እንደ መፍቀድ ይቆጠራል ድርድር ማለት። ከህወሓት ጋር መደራደር ማለት ደግሞ ኢትዮጵያ ወደ ለየለት ወደ ማባራ ቪሽየስ ሰርክል ወደ ሆነ ጦርነት እንድገባ ማድረግ ነው። እነዚህ ቡድኖች እንግዲህ አሁን ቢደራደሩም ትንሽ ቆይተው ወደ ጦርነት መግባታቸው አይቀርም። የተደራደሩ ማገገሚያ ጊዜ እንደውም ያገኛሉ። ጉዳዩን ጠንክረው ይበልጥ እንዲመጡ ትልቅ አቅምም ያገኛሉ። እንደ ምሳሌነት የደቡብ ሱዳንን ጉዳይ አንስተዋል። የደቡብ ሱዳን እንግዲህ ያኮረፈ ኃይል ነበረ፣ ወደ ጦርነት ገባ፣ ከዛ በኋላ ወደ ድርድር መጣ። አሁንም የደቡብ ሱዳን ጉዳይ አልተፈታም። ያ ነው የሚሆነው በኢትዮጵያ እንዲህ አይነት ነገሮች መከሰት። ሁለተኛ በአውሮፓ የሚገኙ መገናኛ ብዙሃን አዘጋገብንም ተችቷል። አትላንቲክ ካውንስል ቀጥታ የህግ ማስከበሩን ጉዳይ የእርስ በርስ ጦርነት ፍጅት ወደሚለው ዘገባዎች ያዘነበለና ህወሓት ባለፉት ሩብ ዓመታት በኢትዮጵያ ህዝብ ላይ የፈጸመውን ግፍ እንደ መካድ ይቆጠራል። ባለፉት ዓመታት ሩብ ዓመታት የፈጸማቸው በርካታ ሰብአዊ መብት ጥሰቶች አሉ። እነሱን ረስቶ
ለውሃት መደገፍ ማለት ሌላ እንድምታ አለው የንጹሃን ጉዳይ ግን ሊታሰብበት ይገባል የህግ ማስከበሩ ስራ እንግዲህ ተገቢውን መንገድ ይዞ መቀጠል እንዳለበትና አሁን እነዚህ ንድራድራለን የሚሉ ቡድኖች ከጥቂት ጊዜ በኋላ አቅማቸውን አጠንክረው ወደ ጦርነት መግባታቸው አይቀርም አትንኩን ማለታቸው አይቀርም ከዚህ ገደም ማለፍ አይችልም ማለታቸው አይቀርም ይሄ ደግሞ ሌሎችን የክልል አስተዳደሮች ምን ያደርጋል እንድምታው ከፍተኛ ነው በአንድ ሀገር ውስጥ አንድ ክልል መደረግ ያለበት መደራደር ያለበት ከመንግስት ጋር በዛው በሀገር ውስጥ ጉዳዮቹ ማለቅ አለባቸው ያ ካልሆነ ግን ድርድር ሲጀመር ሁለት የሚመጡ አካሎች አሉ በዚህ ወገን የሚቆሙ አሉ በዚህኛው በመንግስት ወገን የሚቆሙ አሉ እነዛ ጥቅማቸውን ለማስከበር ይሰራሉና ፕሮክሲ ዋር ምንለው የውክልና ጦርነት በኢትዮጵያ ውስጥ ሊከሰስ ስለሚችል የድርድሩ ጉዳይ በመንግስት በኩል የተዘጋ መሆኑን ተነታኒዎችን ሰጥቷል ማለት ነው በዚህ ሳምንት አትላንቲክ ካውንስል መልካም እንግዲህ ብዙ አይነት እንድምታዎችና ብዙ አይነት ሐሳቦች ከተለያዩ ተቋማት ከተለያዩ ቋቶች ማግኘት ይቻላል ወደ ቀድም ያነሳውን አሁን መቀጠል እንችላለን በተለይ ማንጫረው ጻቡን አው እሱ ላይ ለልህ የፈለኩት የሰዓቱ እንዴት እንደተጫረ ይገባናል በነገርች ላይ እንደዚህ ስናነሳቸው በቀደም ተከተለ ባይሆንም በኋላ እናነሳቸዋለን ብለን ያሰብናቸው ነገሮች እዚሁ ላይ ማንሳት እንችላለን ሰዓቱ የተጫረው የኢትዮጵያ ህዝብ እንደሚያቀው ማንንም እንደሚያቀው እንግዲህ በሰሜቱ የሀገሪቱ ክፍል ለ21 አመት የቀበሮ ጉድጓድ ውስጥ ዘብ ሆኖ ሲያገለግል የነበረ የመከላከያ ሰራዊትን ከኋላ መውጋት ይሄን ደግሞ ራሳቸው ሰው ከራሳቸው ጋር አብሮ የኖረ ጋዜጠኛ ጌታቸው ሳይኮቱሬ የህወሓት ቃል አቀባይ ሆኖ በ45 ደቂቃ ውስጥ ኦፕሬሽኑን እንደተካሄደና ድባቅ እንደተመቱ እንግዲህ የሀገር ልጆችን በተለይ ደግሞ የመከላከያ ሰራዊትን ለ21 አመት እዛው አካባቢ ተጋብቶ ተዋልዶ በአንበጣውም በግብርናውም በህክምናውም ኮቪድ የመጣን ጊዜ ትልቅ ስራ ይሄ አሁኑ ወቅቱን ነው ምልህና ላለፉት 21 አመታት እንደዚህ አይነት ጉዳዮችን ትላልቅ ስራዎችን ሲሰራ የነበረን የአገር ደጀንን ከኋላ ማጥቃት ማለት ብዙ ጊዜ አንስተነዋል በርካታ ሀገራትም በተለይ ደግሞ ከኢትዮጵያ ወገን ከኢትዮጵያ ጎን የቆሙ ሆኑ ያልሆኑ በዚህ ጉዳይ ላይ መረር ያለ መግለጫ እያወጡ ነውና ዛሬ ላይ ትግራይን የሚመራው ህወሓት በተለይ ደግሞ ዋናዎቹ ወረራው የተካሄደብን ወረራው የተቃጣብን በእኛ ላይ ነው እያሉ አሁንም ህዝቡን የፕሮፓጋንዳ ጉዳያቸውን እያጠጡት ይገኛሉ ዛሬም ላይ አላለቀም ትናንትና የማይካድራን ጉዳይ ማንሳት እንችላለን በማይካድራ እንግዲህ ብሔር ተለይቶ ከ500 በላይ ዓለም አቀፉ ተቋምም የአምነስቲ ኢንተርናሽናል ድርጅትም ሆነ የአሜሪካን መንግስት እነ ቲቦርናጅና እነ ማይክ ሬነሪ በትናንትና ሁለት መግለጫም የሰጡት ማረጋገጫ እንዳገኙ በዚህ ጉዳይ ላይ በርካታ ጥናቶች ይበልጥ ኮንፈርሜሽኑን ጽኑ ለማድረግ ቢጠይቁም ስካውን ግን ባለው አምነስቲን ጠቅሰው እነሱም ይህ ጉዳይ በህወሓት የጦር ሰራዊቶች የተደረገ ዘግናኝ ድርጊት እንደሆነም ተነስተዋል ከዚህ ውጪ ደግሞ ስለስደት ማንሳት እንችላለን በአሁኑ ሰዓት በ ሱዳን ውስጥ በተለይ ደግሞ በገዳሪፍና በከሰላ አካባቢ በተለይም ደግሞ በምራብ ኢትዮጵያ በምራብ የሀገሪቱ ክፍል ሁመራ ኤርትራን የሚያዋስኑ አካባቢዎች ከሱዳንም ከኛም ጋር የሚያዋስኑ አካባቢዎች የጸቡ መነሻ ወይም ደግሞ የጸቡ ይበልጥ የተጀመረበት አካባቢ ውጊያ የተጀመረበት አካባቢ ስለሆነ ወደ ሱዳን የሚሄደው ሰው ያው የተኩስ ድምጽ በሰማን ቁጥር ጨርቄን ማጥየን ሳንል የኛን ድንበር አቋርጠን ወደ አገኘነው አጋጣሚ ነው የምንሄደውና እንግዲህ የተባበሩት መንግስታት ድርጅትና በአካባቢው ላይ ያለ የሰብአዊ መብት ድርጅቶች እንደሚሉት በአሁን ሰዓት እስከ 40ሺ ከ30 እስከ 40ሺ የሚገመት ኢትዮጵያውያን ወደ ሱዳን ገብተዋል ከዚህ ውጪ ግን በሚቀጥሉት 2 ሳምንታት ከመቶም ሺህ በላይ ሊያልፍ ይችላል ይላል ነው የኢትዮጵያ መንግስት በዚህ ላይ ግን ደስ የሚለው ይሄን አጠናክሮ መቀጠልም ያለበት ስደተኞቹን ወደ ሰላም ቀጠና ወይንም ደግሞ ወደ ተረጋጉ አካባቢዎች ለመመለስ ዝግጅትም ተጀምሯል አንድ ኮሚቴም ተዋቅሯል ይሄ ይበል የሚያሰኝ ነው ግን ደግሞ ሌላዎች መግለጫዎች ወይንም ደግሞ ሌሎች በዚህ ጉዳይ ላይ የሚሰሩ የክራይስ ግሩፕ ተንታኞች
እንደሚሉት አሁንም ጉዳዩን ይበልጥ ትኩረት ለማግኘትና ቀደም እንዳልከው ነገሩን ወደ ዓለም አቀፋይነት ለመውሰድ የህዋት ቡድን የራሱን ዜጎችም ወደ አከባቢው የመግፋት የማሻገር ጉዳይ ሊጀምር ይችላል። በዚህ አጋጣሚ ትልቅ ሌላ ደግሞ ረፍት የሌለው ሰዓት ሊለቁስ ይችላል። እዛ አከባቢ ጥንቃቄ የሚደረግ አለበትም ይላሉ። ሌላው ደግሞ ማንሳት የምንወደው ካለ በዚህ ላይ መቼም ታነሳዋለህ በኋላ የ ዩጋንዳ ህዋትና መንግስትን ሊያደራድር ነው ዩጋንዳ መንግስት የሚባል እንግዲህ ፌክ ኒውስ ይሁን ምን ያልተረጋገጠ ወሬ መጥቶ ነበር። ግን ደግሞ በዩጋንዳ ብቻ የቆየ የሀገሪቱ የኢትዮጵያ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራሉ ወደ ዩጋንዳ ወደ ሩዋንዳ እንዲሁም ደግሞ ኬንያና ሪፐብሊክ ማን ነው ዲሞክራቲክ ሪፐብሊክ ኮንጎ የሄዱበት ሁኔታ አለ። አንድ የጠቅላይ ሚኒስትሩና የሀገሪቱን መንግስት መልእክት ለማቀበል ለማድረስ፣ ሁለተኛው ደግሞ በቀጠናው ላይ ያለው ጉዳይ የቀጠናውን አካባቢ ሀገራት ውከት የሚፈጥር ሳይሆን እንደውም ለኢትዮጵያ ብቻ ሳይሆን የተረጋጋ ሰላም ቀጠናው እንዲያገኝ አረላ ሲዚ ላይ እናሰምርበት የሚገባው የኢትዮጵያ ሰላም ተጠበቀ ማለት የኬንያ ሰላም ተጠበቀ ማለት ነው። የኢትዮጵያ ሰላም ተጠበቀ ማለት ሱዳን፣ ጅቡቲ፣ ኤርትራ ይሄ በማንም ሀገር የቀጠናው ሀገራት ያቃሉ የኢትዮጵያ ሰላም ምን ያህል ለነሱ መከታ እንደሆነ። ስለዚህ የዚህ ሀገር ሰላም መጠበቅ የምስራቅ አፍሪካን ቀጣይ የልማት እንቅስቃሴን የሚያደራጅ ወይ መንገዱን የሚመራ ነው። ስለዚህ ይሄንን ከዚህ አንጻር የማሳወቅ ነው። አንዳንድ በዛ በኩል ያለው የህወሓት ጁንታ ፕሮፓጋንዳ ባለሙያዎች እንደሚሉት ጦር ለመለመን አይደለም። ኢትዮጵያ የራሷ ጦር አልቆባት አይደለም። ከደቡብ ሱዳን 4000 ጦር ተቀበለች የሚል ፌክ ኒውስን ማስተጋባት አይደለ? ኢትዮጵያ እንኳን ለራሷ አይደለም የሀገሯን ሰላም ለማስጠበቅ አይደለም ለቀጠናው የሚተርፍ ሰላም አስከባሪዎች አሉ። ስለዚህ 4000 ይሄ የደቡብ ሱዳን የሚያወጣው መግለጫ ነው ወይም ደግሞ ትክክለኛ እንዳልሆነ የተገኘ መረጃ ነው። ከዛ ውጪ የማንንም ይሁንታ የማንንም ደግሞ በራስ ጉዳይ በአገር ጉዳይ የምታስፈቅደው ነገር አይደለም። ግን ማስረገጥ ያለብን ኢትዮጵያ የሀገሯን ሰላም ስታስጠብቅ ህግን ስታስከብር የቀጠናው ሀገራት ሰላም እንደሆነ አምነው የተቀበሉበት ወይም ደግሞ እኛም ያለውን እንድምታ የተናገርንበት እንደሆነ ከውጭ ጉዳይ ሚኒስቴር የወጣ መረጃ ያመለክታል። በኢትዮጵያ ያሉ ዲፕሎማቶችም የውጭ ጉዳይ ሚኒስቴር ቢሮ በዚህ ጉዳይ ላይ ትልቅ ስራ ሰርቷል። አዎ፣ ሌላው በሳምንቱ ከተከሰቱ ጉዳዮች መካከል አንዱ የኦፕሬሽኑ ጉዳይ ነው። ባለፈው እንግዲህ የምዕራብ ትግራይ ነጻ ወጥቷል ብለን ነበረ። በደቡብ ትግራይና ምስራቅ ትግራይም አሁንም የመቀሌ ከተማ እንግዲህ በአራቱም አቅጣጫ ተከባ ወደ መቀሌ አፍና ፍንጫ ላይ ነው የሚገኘው የኢትዮጵያ ሰራዊት። በደቡብ ትግራይ ዋጃ አላማጣና ኮረምን በቁጥጥር ስር ማሉ፣ ከዳንሻ እስከ አዲጎሹ ደግሞ በምዕራብ ትግራይ እስከ ሽሬ ድረስ ያለውን፣ በምስራቅ ከጨርጨር እስከ መሆን ያለውን መቆጣጠሩ ነው። የኢትዮጵያ መከላከያ ሰራዊት ኢታማዦር ሹም ጀነራል ብርሃኑ ጁላ በመግለጫቸው በዚህ ሳምንት በሰጡት ያረጋገጡልን እንግዲህ ከእሳቸው መግለጫ ውስጥ ትንሽ ብንመለከተው ካሉት ጉዳዮች መካከል በእያንዳንዱ ብርጌድ 2500 ያለው መልኩ የህወሓት የሚመራቸው ኃይሎች ተደራጅተው ውጊያ እያከናወኑ መሆኑን ገልጸዋል። ወደ 11 ብርጌድ የሚሆን ልዩ ኃይል አላቸው። 14 ብርጌድ የዞን ታጣቂዎች አሉ። አንድ ብርጌድ ሚሊሻ በማስታጠቅ ውጊያውን እያከናወኑ መሆኑን ነው የገለጹት ማለት ነው። ይሄ እንግዲህ ወደ አንዱ ብርጌድ 2500 ነው ካልን እስከ 65000 የሚሆን ኃይል አሰልፈው በዚህ ውጊያ ላይ እየተፋለሙ መሆኑን ጀነራል ብርሃኑ ጁላ ነግረውናል ማለት ነው። አጠቃላይ ግን አሁን የኢትዮጵያ ሰራዊት ወደ መቀሌ ከተማ እየተቃረበ በመጣ ቁጥር በመቀሌ የሚያስገቡ አራቱም ድልድዮች መፍረሳቸውን ሰምተናል። ከመንግስት ማረጋገጫ ተሰጥቶናል በዛ አካባቢ ላይ ማለት ነው። የህግ ማስከበር ስራው እንግዲህ ተጠናክሮ መቀጠሉን በመንግስት በኩል እየተነገረ ይገኛል። በዛኛው በኩልም የተነገሩ
ትግራይ መገናኛ ብዙሃን የትግራይ ቴሌቪዥን እና ድምጽ ወያኔ ብቻኛ የመረጃ ምንጭ ሆነው ያገለግሉ ይገኛሉ። በእነሱ የወጡ መረጃዎች እንግዲህ የክልሉን አስተዳደራለው የሚሉት ዶክተር ደብረጽዮን የህዝቡ ወጥቶ ተወረናል ያለውን መሳሪያ ይዞ እንዲፋለም የኢትዮጵያ ኃይልን መከላከያውን እንዲፋለም የሚል ጥሪም አሰምተው ነበር። እንግዲህ በአጠቃላይ ህዝቡ እንዲወጣ የሚል እንዲታጠቅ የሚል ነገሮችን ሲያሰሙ ነበር። የአክሱም ሽሬ ከተማ በቁጥጥር ስር መዋላቸውን ከነሱ ከሰማነው ጉዳዮች መካከል አንዱ ነው። በእንዲህ አይነት ኦፕሬሽን ላይ ነው የምንገኘው ማለት ነው በሳምንቱና አጠቃላይ አሁን እንግዲህ ይሄ የህግ ማስከበሩ ስራ ለሶስት ሳምንታት ሊሆነው ተቃርቧል። ጥቂት ቀናት ነው የቀሩት። ኦፕሬሽኑ ግን አሁንም ተጠናክሮ ቀጥሏል። በዚህ ውስጥ እንግዲህ ትልቁ ጉዳይ የሰብአዊ መብት ጥሰቶች እንዳይፈጸሙ፣ ዜጎች እንዳይጎዱ፣ ወደ ውጭ ቅድምም ያልከው የተሰደዱትን የመመለሱ ስራ ተጀምሯል። በነጻ በወጡ አካባቢዎች ደግሞ ጊዜያዊ አስተዳደር እንዲቋቋም የሚሰሩ ስራዎች አሉ። የሰብአዊ መብት ድጋፎች፣ የእርዳታ ኮሪደሮች እንዲከፈቱና ሌሎች ሀገራት ደግሞ ዜጎቻችንን የማስወጣት ፍላጎት አለን እያሉ በርካታ ሀገራት ከኢትዮጵያ መንግስት ጋር እየተደራደሩ ይገኛሉ። አሜሪካን ጨምሮ በርካታ ሀገራት ናቸው በትግራይ ክልል ዜጎች አሉን። ኢትዮጵያዊ ትውልደ ኢትዮጵያዊ ሆነውም የሌላ ሀገር ዜጎች ብዙ እንዳሉ ይነገራል። በመቀሌ የሚገኙ እነሱን የማስወጣቱ ስራም ተጠናክሮ ድርድር እየተደረገበት ይገኛል። በሳምንቱ አንኳር ጉዳዮች ናቸው ማለት ነው። እውነት ነው፣ በርካታ ጉዳዮች አሉ። የዚህ ሳምንት ወቅታዊውን የፕራይም ትንታኔ ልናጠቃላቸው የሚችሉ ሀሳቦችን ያመጣ ነው። ግን በተጨማሪነትም አንድ ሁለት ነጥቦችን እናንሳ። ከህወሓት ጋር በተለይ ደግሞ ግንኙነት ያላቸው የሚባሉ ተቋማቶች ታግደዋል። ለምሳሌ እንደ ሱር ኮንስትራክሽን እና ሌሎች እህት ኩባንያዎች በአጠቃላይ በሀገሪቱ የሚገኙ ባለፈው 27 ዓመታት የሀገሪቱን ኢኮኖሚ ይዘው የነበሩ ነበሩ። በሲሚንቶ በትራንስፖርት መስፍን ኢንዱስትሪ በሲሚንቶ መሰቦ እነን ሱር ኮንስትራክሽን በኮንስትራክሽኑ የተለያዩ ድርጅቶች አሉ። እንግዲህ እነዚህ ድርጅቶች የህወሓት ንብረት የህወሓት የገቢ ምንጭ እንደሆኑ ይታወቃሉ። እና መንግስት ደግሞ በአሁኑ ሰዓት ለህወሓት የገቢ ምንጭ ሆነው አገሪቱን በተለያዩ አካባቢዎች ለሚወጋውም ለአገሪቱን ለስደትም ለሁከትም የሚያበቁት የገቢ ምንጫቸው ይህ ድርጅት ነው ለህወሓቶች፣ እና መታገድ አለበት ተብሎ ተወስኗል። ይህ ዛሬ ላይ የምናየው ደግሞ የሰሜኑ ውጊያ የህግ የማስከበር ዘመቻ በመንግስት በኩል ያለው ዘመቻ የሚያስቸግረው ወይም ደግሞ ትልቅ ተጋርጦ ትልቅ የሆነ ደግሞ ተግዳሮት ሊሆን የሚችለው ጉዳይ በአንድን ድርጅት በፋይናንስ ደግፈው ነው። በፋይናንስ ከደገፍከው ደግሞ ሁሉ በእጁ ሁሉ በደጁ ስለሆነ የሚፈልገውን ነገር ታርጌት ሊያደርግ ይችላል። እና መንግስት ከዚህ አንጻር የኮንስትራክሽን ድርጅቶችን በአጠቃላይ የህወሓት ንብረት ናቸው ተብሎ የሚታሰቡ ድርጅቶችን አግደዋል። በነገራችን ላይ ይህ መታገድ ብቻ አይደለም፣ ደግሞ የሀገራችን መከላከያ ሚኒስትር በሰሜኑ በሚያደርጋቸው ውጊያዎች ውስጥ በተለይ ደግሞ የሱር ኮንስትራክሽን ድርጅት አለበት በተባሉ ካምፖች ውስጥ ትላልቅ መሳሪያ አንድ የኮንስትራክሽን ድርጅት ይዘው የማይገባ መሳሪያዎች በቅርቡ የተያዙበትም ጉዳይ አለ። እንግዲህ ከአምስት በላይ ኮንቲኔር መሳሪያዎች በአንድ ትልቅ ካምፕ መንገድ በሚገነባ ኮንስትራክሽን ድርጅት ካምፕ ውስጥ እንደተያዘ እንዲሁም ደግሞ በሌሎች ተቋሞች ውስጥ በዚሁ ህወሓት የኔ ነው በሚላቸው ተቋሞች ውስጥ የአደገኛ የሆኑ የሀገሪቱን ህልውና ፈተና ላይ የሚጋርጡ ፈንጂዎች፣ መሳሪያዎች፣ የጦር መሳሪያዎች፣ ጥይቶች እንዲሁም ደግሞ የተለያዩ ቁጥር ያላቸው መሳሪያዎች ተገኝተዋል። ይህ ማለት ከመንግስት አንጻር የህዝብን ስጋት መቀነስ ማለት ነው። አዎ፣ ካፈጣጠራቸው ጀምሮ እንግዲህ እነዚህ ድርጅቶች ችግር እንዳለባቸው ይታወቃል። በኢትዮጵያ ኢኮኖሚ ውስጥ ፍትሐዊ ያልሆነ ውድድርን በመወዳደር ፍትሐዊ ሳይሆን በህጋዊ ባልሆነ መንገድ በህገ ወጥ መንገድ በህግ ሽፋንን በማድረግ የተለያዩ ጨረታዎችን በማሸነፍ ከውጭ የሚያመጡት እቃዎችን በተመለከተ ሰፊ ችግር እንዳለባቸው ሲነሳ ነው የቆየው። ከዛም በላይ አሁን እንግዲህ እነዚህ ሰዎች ዓለም አቀፉ ማህበረሰብ በጦር ወንጀለኝነት ሊከሳቸው ከቋፍ የደረሱ ናቸው። የማይካድራ ጭፍጨፋን በተመለከተ እንግዲህ አንተም እንዳልከው የአምኒስቲ ኢንተርናሽናልም ጨምሮ ሌሎች የአሜሪካንም ጨምሮ የአውሮፓ ሀገራትም አቋም ይዘዋል።
ይሄ ነገር በጦር ወንጀልኝነት የሚያስከስስ ነው። ይሄ ብቻ ሳይሆን ይሄ የሚያመለክተው የማይካድራው ጭፍጨፋ ህዋት መሆኑ ካልቀረ በሌሎች ሀገራት በሌሎች አካባቢዎች በሌሎች የክልሉ አካባቢዎች ሲፈጸሙ ለነበሩትም ስፖንሰር ህዋት ለመሆኑ ማረጋገጫ የሚሰጥ ፈንጭ የሚሰጥ ነው እያሉ ይገኛሉ። ወደ ሽብር ነው ሄደው ማለት ነው። በሽብር የሚንቀሳቀስ ተቋምን በገንዘብ የሚያደልቡ በመሆናቸው እነዚህ ተቋማት እንዲዘጉና ለጊዜው ምርመራ እንዲጀመርባቸው መደረጉ እየተገለጸ ይገኛል። ድርጅቶቹ ብቻ ሳይሆን እንግዲህ በዚህ ሳምንት የሰማነው የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳሞምን በተመለከተ የህወሓትን እድሜ ለማስቀጠል ሊወጣ የተቃረበውን የህወሓት እስትንፋስ ለማስቀጠል የዓለም አቀፍ ተልእኮውን ተጠቅሞ ሲደራደር እንደነበር የጎረቤት ሀገራት ህወሓትን እንዲያግዙ የህግ ማስከበር ስራውን እንዲያደርጉ የህግ ማስከበር ስራውንም እንዲያወግዙ የተለያዩ ስራዎችን ሲሰሩ እንደነበረ ነው የኢትዮጵያ መከላከያ ሰራዊት ዋና አዛዥ ታማጆር ሹሙ ጀነራል ብርሃኑ ጁላ ይነገሩን ማለት ነው። በሳቸው በኩል ግን አስተባብለዋል ይህን ጉዳይ። አዎ ታማጆር ሹም ጀነራል ብርሃኑ ጁላ በተጨማሪም ደግሞ የሀገሪቱ የውጭ ጉዳይ ሚኒስትር ዴታ የሆኑትና አሁን ደግሞ የጊዜያዊው የዚህ ህግ ማስከበርን የመረጃ ፍሰትን የሚመሩት ሬድዋን ሁሴንም በዚህ ጉዳይ ላይ ጥቆማ ሰጥተዋል። የዓለም አቀፉ ማህበረሰብ በተለይ ደግሞ ኢትዮጵያን ወክለው በተባበሩት መንግስታት ድርጅት የዓለም ጤና ድርጅት ዳይሬክተር ሆነው በዚህ በኮቪድ ወቅት ትልቅ ዓለም ፈተና በገጠመባት ሰዓት እሳቸው ግን አንድ ክልል አለ እንደ ሀገር አይደለም አንድ ክልል ያለ ህወሓት ለሚባል ቡድን የጎረቤት ሀገራትንም የመሳሪያ እገዛ እንዲያደርጉ እንዲሁም ደግሞ ዓለም አቀፍ ጫናዎች በኢትዮጵያ መንግስት ላይ እንዲደረጉ ስራዎች እየሰሩ እንደሆነ ጥቆማ ሰጥተዋል። በእርግጥ እሳቸው ትናንትና ማታ እዚህ ስቱዲዮ የገባ ነው ያው ዛሬ ስለሆነ ትናንትና ማታ በትዊተር ገጻቸው ግልጽ ነገር ተናግረዋል። እኔ ከሰላም ወገን ነኝ ሁሌም ከሰላም ጋር ነው የሚሄደው። ለዚህ ምን የተባበሩት መንግስታት ድርጅት መጥቼ መስራት የጀመርኩት ወይም ደግሞ የልጅነት ህልሜ አይነት ነገር ንግግር አድርገዋል። ከዛ ውጭ ጦርነት አስከፊነትን አውቀዋለሁ ለማንም የጦርነትን አስከፊነት አልመርጥም አይነት ነገር ብለዋል። ግን በተጨባጭ የኢትዮጵያ መንግስት ደግሞ በመከላከያ ሚኒስትር በሀገሪቱ ኤታማዦር ሹም እና በውጭ ጉዳይ ሚኒስትር ዴኤታ ይህ ጉዳይ የኢትዮጵያ መንግስት እንደደረሰበት እና እንግዲህ ቀጣይ ነገሮች ሊኖሩ ይችላሉ እሳቸው ግን በዚህ በኩል መልስ ሰጥተዋል። የኢትዮጵያ መንግስት ደግሞ አንድም ነገር ሳይገኝ እንደ መንግስት እሳቸው ግለሰብ ሆኖ ነው ለዚህ ምላሽ የሰጡት። እንደ መንግስት ግን በርካታ ጥረቶች ጥንቃቄ በተሞላበት መንገድ መረጃዎች ተሰብስበው ነው የአንድን የራሱን ሀገር ዜጋ የኢትዮጵያ መንግስት በቴድሮስ አድሃኖም ላይ ይህንን ወንጀል አያስተባብልም ግን ያያቸው የሰማቸው ደግሞ መረጃዎችንም አግኝቶ ይሄን ነገር አውጥቷል። ቀጣይ ነገሮች ልናይ እንችላለን በዚህ ጉዳይ ላይ። አሁን እንግዲህ የመከላከያ ሚኒስትር መስሪያ ቤት ጠቅላይ ኤታማዦር ሹም አሉ፣ የውጭ ጉዳይ ሚኒስትር ዴኤታውም ይህንን አሉ። ኢትዮጵያ መንግስት ወክለው እሳቸው ደግሞ ራሳቸውን ወክለው አላደረኩም እኔ ከሰላም ወገን ነኝ ብለዋል። ግን የኢትዮጵያ መንግስት በርካታ መረጋገጫ ጉዳዮችን እንደያዘ እንግዲህ ቀጣይ ይወጣሉም ተብሎ ሊጠበቅ ይችላል። ይሄ ጉዳይ አይታወቅም። ዶክተር ቴድሮስ አድሃኖም ምን አደረጉ የሚሉት ጉዳዮች ሚወጣ ይሆናል። የኢቨን ተጠያቂዎቹ ለራሱ በዓለም አቀፉ ማህበረሰብ የዚህን የWHO የዓለም ጤና ድርጅትን አቋም ወይም ደግሞ አላማ በማይወክል መንገድ በግል በአንድ ሀገር ውስጥ ያለ አንድ ክልል በዚህ ክልል ውስጥ ያለ ደግሞ አንድ የፓርቲ ቡድንን ለመደገፍ የተሰጣቸውን ኃላፊነት ዘንግተው ወደ ተለያዩ ዓለም አቀፍ ሀገራትና የዓለም ድርጅት መሪዎች ዘንድ የሄዱ ከሆነ ነገ ከነገ ወዲያ ውሎ የሚወጣ ነው። ውሎ አድሮ የሚታይ ጉዳይ ነው። ኢትዮጵያ መንግስትም በዚህ ጉዳይ ላይ አጽንኦት ሰጥቶት ነው ይሄን ፓርቲ እየደገፈ ይሄን ጁንታ እየደገፈ ያለው እያለ ያለው ማለት ነው። ከዛ ውጭ እዚህ ላይ እንግዲህ ያው የኢትዮጵያ መንግስት የሚወስደው አቋም አለ። ኢትዮጵያን ወክለው እዛ ስለተቀመጡ እንዳልከው የዓለም የጤና ድርጅት የሚያስቀምጣቸው መመሪያዎች አሉ። ድርጅቱን ስታገለግል በዚህ ወገን ከወገንተኝነት ነፃ በሆነ መንገድ እነዚህ እሳቸው የሚደግፏቸው ቡድን ደግሞ እየፈጸሙ ያሉት የሰብአዊ መብት ጥሰቶች፣ ጭፍጨፋዎች፣ ዘር ተኮር ጥቃቶች አሉና እነዚህ የሚረጋገጡ ከሆነ እሳቸው ላይ ከፍተኛ ጫና የሚፈጥርባቸው ይሆናል በስራቸው ላይ ተብሎ ይታሰባል። ከዛ ውጭ እንግዲህ
ባለም የጤና ድርጅት ከአሜሪካ ጋር የገቡበት ውዝግብ አለ። በዛን ወቅት የኢትዮጵያ መንግስት ነበር መላው አፍሪካንን በማስተባበር ከዶክተር ቴድሮስ አዳኖም ጎን እንቆማለን በሚል ሲሟገትላቸው የነበሩ ሰው ናቸው። አሁን ግን ከኢትዮጵያ መንግስት ጋር እንዲህ ሰጣ ገባ ውስጥ መግባታቸው ሌላ ተጽዕኖ የሚፈጥርባቸው ይሆናል ማለት ነው። እንግዲህ አጠቃላይ ይህንን በትግራይ ክልል ህግን የማስከበር የተከፈተ ውጊያን በተመለከተ እንግዲህ መንግስት አጭር ጊዜ ውጊያው ይጠናቀቃል ብሎ ነው የጀመረው። ወደ 3 ሳምንት ሊጠጋ ነው። አሁን የመቀሌ እንግዲህ በዙሪያዋ የኢትዮጵያ ሰራዊት ህግን ለማስከበር ከቦ ይገኛል። እንግዲህ በዛ ውስጥ አሁን ከኢትዮጵያ መከላከያ ሰራዊት እየተሰጡ ያሉ መግለጫዎችን ስንመለከት ይሄ ቡድን ንጹሃንን ጋሻይ ማድረግ፣ ንጹሃን ጋር መደበቅ፣ ኢላማ የኢትዮጵያ መከላከያ ሰራዊት ኢላማዎቹ ወደ ንጹሃን እንዲሆኑ የማድረግ፣ ንጹሃንን የማጥቃቱ ነገር እንዲፈጠርና እንደለመደው በዓለም አቀፍ ደረጃ የመክሰሱ ነገር ሊመጣ ይችላል የሚለው ስጋት ከፍተኛ ስጋት ነው። የመንግስት ግን በጥንቃቄ ኦፕሬሽኑን እየመራው ንጹሃን እንዳይጎዱ እያደረኩ ነው ያለ ይገኛል። ይሄ ነው እንግዲህ ትልቁ ስጋት በዚህ ሳምንትም በሚቀጥለው ሳምንት ሆነ የሚገኘው። እውነት ነው። እስካሁን እንግዲህ በተለይ ደግሞ በኢትዮጵያ መከላከያ ሰራዊት የአየር ኃይል በሚደርሰው በተለዩ ቦታዎች በተመረጡ ቦታዎች የህወሓት የጦር መከማቻ ተብለው የሚታሰቡ ተለይተው የተመቱ ነው። ለዚህም አንድ ማረጋገጫ የሚሆነው ዋናው የትግራይ ክልል መንግስት የአሁኑ ጁንታው መሪ የዶክተር ደብረጽዮንም ሆኑ የልዩ ኃይል መከላከያ እየተባለ የሚጠራው በእነሱ የመከላከያ ቃል አቀባይ ሆኖ አዲስ የተሾማለ እሱም የሚለው በእስካሁን ከእነሱም እንደምንረዳው መንግስትም በዚህ ላይ ምንም ያላለበት ማንም አልሞተም በአየር ጥቃቱ። ላለፉት ሁለት ሳምንታት እንግዲህ የተለያዩ ቦታዎች ላይ ጥቃት እየተደረገ ነው። ግን ይሄ መንግስት የሚለው ምን ያህል ታማኝ እንደሆነ ደግሞ ውሃ ያነሳል። ምክንያቱም በዚህ ጥቃት አንድም ሰው አልሞተም እስካሁን። በዚህ ጉዳይ ላይ በተቃራኒው ሳይድ ያሉት የዚህ ፓርቲ አመራሮች እንኳን ለራሱ ይሄን ጉዳይ ቆሰለ፣ ቤተክርስቲያን መስተዋቶች ተሰበሩ፣ በሮች ተሰበሩ የሚል እንጂ የደረሰውን ጉዳት እስካሁን ማንም አልተናገረው። ይህ ደግሞ የመከላከያ ሰራዊት የአየር ኃይል ሜጀር ጄኔራል ይልማ መደርሳ እንግዲህ በዚህ ጉዳይ ላይ ያሉት እውነታነትን የምናይበትም ነው ብለው የሚሉ አካሎችም አሉ። እስካሁን የደረሰው ጉዳይ የዓለም አቀፍ ጉዳይ እንዲያገኝ ትኩረት እንዲያገኝ የተደረገው የስደተኞች ጉዳይ ነው ዋናው። ከዛ ውጭ ደግሞ በአሰቃቂ ሁኔታ የተገደሉት ወይም ደግሞ በአሰቃቂ ሁኔታ የተጨፈጨፉት በማይካድራ የተከሰተው እልቂት ነው። ሌሎችም ጉዳዮች አሉ። ግን በመቀሌ የተለያዩ ቦታዎች ላይ የሀገሪቱ መከላከያ ሰራዊት ከፊት ለፊት ሊረዳ የሚችል ማንኛቸውንም እገዳዎች ወይም ደግሞ በህወሓት የሚከለሉ የሚታጠሩ ቦታዎችን ዝቅ ብሎ በመብረር እየሰጠ ኢቭን ደግሞ በድሮን የትግራይ መንግስት አንድ ማስተባበያ የሰጠው ነበረ። አፍሪካ ማጠቀመው መሳሪያ በዚህ ጦርነት እየተጠቀሙ እንደሆነ ተጠቅሷል። ቀደም ያንን ጉዳይ ስንወስደው ይህንን በሀገሪቱ የፌዴራል መንግስት ህግን የማስከበር ጉዳይ የያዘውን ዘመቻ ኢንተርናሽናላይዝ ለማድረግ የተደረገው ሙከራ በዚህ ጉዳይ ላይ ከአፍሪካ ውጭ የሚገኙ ሀገራትም የተሳተፉበት ነው የሚለውን ሀሳብ ደጋግሞ ሲያነሱ ነበረ። ይሄ በተለያዩ የዓለም አቀፍ ተቋሞች ውድቅ ተደርጓል። ሌላው ደግሞ በትግራይ ክልል የተቋቋመው ጊዜ አስተዳደር ነው። እንግዲህ ጊዜ አስተዳደሩ በርካታ ስራዎችን እየሰራ ይገኛል። በርካታ ጉዳዮችንም ከአሁኑ እየከወነ ይገኛል። በቅርቡ ደግሞ ትናንት ከትናንት ወዲያ በሀገሪቱ የሚገኙ የክልሉን ህዝብ እንወክላለን የሚሉ ፓርቲዎችም ከዚህ ጊዜ አስተዳደር ስራ አስፈጻሚ ጋር ከዶክተር ሙሉ ነጋ ጋርም ተገናኝተው ነበረ። በተለይ ደግሞ አሁን ነፃ የወጡ መሬቶችን የማስተዳደር መልሶ የቀበሌና የወረዳ ጉዳዮችን በዚህ ጊዜያዊ ስራ አስተዳደር ውስጥ ተክቶ የህዝቡን ችግር ለመቀረፍ የሚደረጉ ጥረቶችን ከወዲሁ እየሰራ ይገኛል። አሴ በዚህ ጉዳይ ላይ የምትለው ነገር ካለ? አጠቃላይ እንግዲህ ይህንን ይመስላል። እንግዲህ ጉዳይ እንግዲህ በዚህ ሳምንት ብቻ የምናጠናቅቀው አይደለም። ሌሎች አዳዲስ መረጃዎችን እንግዲህ በሚቀጥለው ሳምንትም ወደ እናንተ እናደርሳለን። ወደ ሁለተኛ ጉዳያችን ልንሸጋገር እንወዳለን። የአሜሪካ ምርጫ ነው።
46ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ጆ ባይደን የሚከተሉት ፖሊሲ ምን ይመስላል? የጆ ባይደን አሜሪካ ምን ትመስላለች? በአፍሪካ በአውሮፓ ውስጥ ከቻይና ከሩሲያ ጋር ያላቸው ግንኙነት ምን ሊሆን ይችላል የሚለውን መጀመሪያ እንግዲህ የምርጫውን ሁኔታ ስናነሳ በአሜሪካ የሚመረጥ ፕሬዝዳንት የራሱ የሆነ ተጽዕኖ እንዳለው ጆ ባይደን ቢመረጥ ትራምፕ ቢመረጥ የራሱ የሆነ ፖሊሲ እንዳለው ስናነሳ ነበርና ባይደን ምን አይነት ሰው ይሆናል የሚለውን ብዙዎች እየተነተኑ ይገኛሉ። ነገብጽም ጭምር የባይደንን መምጣት እንግዲህ በአይነ ቁራኛ እየተመለከቱ ከኢትዮጵያን ጋር ቅርብ ግንኙነት ያለው ሰው ይላሉ። የሽግግር መንግስቱንም ይመራው የኢትዮጵያ የተወለደ ኢትዮጵያዊ አሜሪካ መሆኑ ዮሐንስ አብርሃም የሚባለው በእኛ ላይ ተጽዕኖ ሊፈጥር ይችላል። ከዛ ውጪም ብዙ ሴናተሮች ወደ ሴናተርነት በአሜሪካ መመረጣቸው እየተመለከቱ ይሄ እንድምታው ምንድነው በመጣው ሰውዬ ይወሰናል የአሜሪካ ፖሊሲ ማለት ነው። በዚህ ጉዳይ ላይ እስኪ አንዳንድ ነጥቦችን እናንሳ። ያው እንግዲህ ከሀገራችን ጉዳይ ወጣ ስንል ዓለም አቀፍ ጉዳይ ዓለም አቀፍ ትኩረት የተሰጠው የአወዛጋቢው የአሜሪካ ምርጫ ነው። እንግዲህ አወዛጋቢ የተባለበት የራሱ ምክንያት አለ። በአሜሪካ በታሪኳ እንደዚህ አይነት ረጅም ፕሮሰስ የፈጀ የምርጫ ሂደት አጋጥሞ አያውቅም። ምናልባት ይህንን የምርጫ ሂደት እንደዚህ አንጓተተው ጉዳይ ዓለም አቀፍ ወረርሽኝ የሆነው የኮቪድ-19 በሽታ መከሰቱ ነገሮችን በቀጥታ ተገኝተው ከመምረጥ ይልቅ በሜል የተደረገው ምርጫ እንዳጓተተው ይታወቃል። በተለይ ደግሞ ከፍተኛ የሆነ የማጭበርበርና በሀገሪቱ ታሪክ የዶናልድ ትራምፕ አስተዳደር ለራሱ ቅሬታ እያቀረቡ ያሉት የመጀመሪያውን ቀን ምርጫ ይቆጠርልኝና አሸናፊው ይለይ የሚልም ሀሳብ ሲያነሱ ነበር። እዚህ ለናላሴ ለ3 ሳምንት ለ4 ሳምንት የአሜሪካንን ጉዳይ አንስተነዋል። የምርጫ ጉዳይ ዛሬም እልባት አላገኘም። በተለይ ደግሞ ምርጫ ድጋሚ እንዲከናወኑ የተጠቀሱ ግዛቶች ነበሩ። በአሜሪካ ጆርጂያ ግዛት ዳግመኛ በተካሄደ የድምፅ ቆጠራ ተመራጩ ፕሬዚዳንት እንዲሁ ጆ ባይደን መሆናቸውን ያረጋገጠበት ጉዳይ ነው። ትራምፕ በጆርጂያ ግዛት የተካሄደው ምርጫ ተጭበርብሯል ብለው ነው ድጋሚ እንዲቆጠር የተደረገውና ከዚህም ውጭ ድጋሚ ይህንን አሳበው ድጋሚ የምርጫ ሂደት ቢደረግ የሚለው ነው የመጨረሻ ግባቸው። ምክንያቱም የድጋሚ ቆጠራው የሚወስድህ ወደ ድጋሚ ምርጫ ነው እና ይሄ ነው ዋናው አላማቸው። እንግዲህ ከዚህ በፊት አንስተነዋል፣ ቤተሰቦቻቸው የሪፐብሊካን ሴናተሮች የአሜሪካንን ለሁለት የከፈለ ጉዳይም አንስተዋል። ከዚህ አንጻር ለዛሬ የመረጥ ነው በእርግጥ ትኩረት አድርገን እየሰራንበት ያለው የአሜሪካ ጉዳይ እንግዲህ ከሀገራችን ከአጉራችን ስንወጣ ቀዳሚ የምናደርገው ኢሹ አሜሪካ ነች። አሜሪካ በአፍሪካ ላይ ያላትን ፖሊሲ እናውቃለን። አሜሪካ በአውሮፓ ላይ ያላትን ፖሊሲ እናውቃለን። አሜሪካ በኤዥያ ላይ ያላትን ፖሊሲ እናውቃለን። እና ከአፍሪካ አንጻር ሪፐብሊካን ወይስ ዲሞክራት የሚለውን እኒህ ሪፐብሊካኖች ምን አይነት መሪዎች ናቸው? ከአፍሪካ ልማት አንጻር፣ ከአፍሪካ ጤና ጉዳይ አንጻር፣ ከአፍሪካ የሚሊተሪ እና የተለያዩ ጉዳዮች አንጻር ከዚህ በፊትም ስናነሳው ነበር። በንግዱ ሪፐብሊካን ሲመጡ ይሻላል ወይስ ዲሞክራቶች? በተለይ ደግሞ በአጓ እድል በተለያዩ ጉዳዮች ላይ አሜሪካ የሚያደርጓቸው ፖሊሲዎች ምንን ምክንያት በማድረግ ነው? ለምሳሌ ወደ ሪፐብሊካን ስንሄድ የኢትዮጵያ ቀጠናዊ የሰላም ትብብር ከአሜሪካ ጋር የመሰረተችው ትልቅ አጀንዳ አለ። ይህ አጀንዳ በሶማሊያ ያለውን የአልሸባብ ርዝራዥ እየተከተሉ መምታት፣ ቀጠናዊ ሰላም እንዲመጣ ማድረግ፣ ለዚህም ኢትዮጵያ ትልቅ ድጋፍ ይደረግላታል። ከዛ ውጭ ደግሞ በጤና ፖሊሲ፣ በልማት ፖሊሲ ከዚህ አንጻር ስናይ ደግሞ ወደ ጦሩ ሪፐብሊካኖች ይገባሉ። ዲሞክራቶች ደግሞ ከዛ ይልቅ ወደዚህኛው ይሄ ጤና ላይ ልማት ላይ ትምህርት ላይ የሚያተኩሩት ነገር አለ። ከዚህ አንጻር አፍሪካ በዲሞክራቶች ትወከላለች ወይም በዲሞክራቶች ትደገፋለች የሚለው የብዙ አፍሪካኖች ምርጫም ዲሞክራት እንደ መሆናቸው እንግዲህ የባይደን በአፍሪካ ላይ ያላቸው ፖሊሲ ደግሞ ከኦባማ ኬር የጤና ፖሊሲ አንጻር
በሀገሪቱም ያሉ የታች የሚኖሩ የጥቁር ዝቅተኛ ማህበረሰብ አቅማቸው ዝቅተኛ የሆነ ማህበረሰብን ከመደገፍም አንጻር ያ ተወዳጅ ነው። እንግዲህ ወደዛ ስንሱ ወደዚህ ስታመጣው ደግሞ ያንን ጉዳይ በአፍሪካ ላይ ያለው የጤና ፖሊሲም የተለየ ነው። በዩኤስኤድ ማስጣት እንችላለን፣ በተለያዩ ድጋፎችና አገዛዎች የትምህርትን ማንሳት እንችላለን። እነዚህ ጉዳዮች ላይ በአፍሪካ ላይ ያለው ተጽዕኖ የዲሞክራቶች ይበልጣል ብለን እናስባለን። ከግብፅ አንጻር ግን ካየ ነው አሁንም የሪፐብሊካን ወዳጅ ሆና ልቀጥል ይችላል። ምናልባት እንደ አሜሪካ ግብጽ ትናንትና ሲደረግላት የነበረውን እርዳታ ድጋፍ ላታጣት ይችላለች። ግን ደግሞ ይሄ እጃቸው ረዝሞ በሪፐብሊካኖች የሚያስፈጽሙት ጉዳይ በባይደን ጊዜ ላይኖር ይችላል፣ በዲሞክራቶች ጉዳይ ጊዜ ላይኖር ይችላል። ይሄ ነው አሁንም የግብጽ ኢጂፕት ቱዴይ ተነባቢ ድረገጽን እያየን ነበር አይደለ? ቀደም ማንተን ስተዋል። በተለይ ደግሞ ዮሐንስ አብርሃም የትራንዚሽናል ቲም ሊደር መሆኑ ምን ያህል ተጽዕኖ ሊያመጣ እንደሆነ በሰፊው አብራርተው ነው የዘገቡት። ከዚህ በፊት የብላክ ኮከስ ፋውንዴሽን አምራር እንደነበረ አባል እንደነበረ የአሜሪካን ፖለቲካል ሳይንስ አሶሲኤሽን እንደዚሁ አባል የጥናት ባለሙያ እንደነበረ ከባራክ ኦባማ ጋር ምን ያህል ቅርበት እንደነበረው ምን ያህል ወዳጅ እንደነበሩ ኢቭን እንደውም ፖለቲካል አይደለንም እኛ የባራክ ኦባማ ሰዎች ነን ብሎ የሚናገር ነበር ይላሉና፣ ከዚህ አንጻር ካሁኑ ኮዲዩ የገመተችው ይመስላል ግብጽ በተለይ ደግሞ ከኢትዮጵያ ጋር የሚኖራትን ቀጠናዊ ሽኩቻ በባይደን ጊዜ ብልጫ እንደተወሰደባት። አዎ፣ በርካታ ነገሮች ናቸው በባይደን አስተዳደር ዘመን የሚነሱት። እንግዲህ ትልቁ የመወዳደሪያ ነጥባቸው የኮሮና ቫይረስ ነው። ያሸነፉበትም ኮሮና ቫይረስን እከላከላለሁ በሚል ነው። እንዴት ይከላከሉልሃል የሚሉት እንግዲህ የብዙዎቹ ጥያቄ ነው። እሳቸው እንደሚሉትም እንግዲህ የዶናልድ ትራምፕ እንዝላልነት ነው ለዚህ ያደረሰን እያሉ ይገኛሉ። እሳቸው በተመረጡ ጊዜ ከምርጫ በኋላ የኮሮና ቫይረስ በከፍተኛ ደረጃ በአሜሪካ ውስጥ አሁንም እየተስፋፋ ወደ 250,000 ዜጎችን ህይወት ቀጥፏል። በዚሁ እየቀጠለ ያለ ነው። እሳቸው እንግዲህ ከኮሮና ቫይረስ ጋር ተያይዞ አደርገዋለሁ ብለው ያሰቡት ብዙ ነገሮች አሉ። የመጀመሪያው የሚሆነው እንግዲህ የአፍና አፍንጫ መሸፈኛ ጭንብሎችን አሜሪካ ውስጥ አስገዳጅ ማድረግ፣ ሁሉም ሰው ማድረግ እንዳለበት በአሜሪካ ውስጥ አስገዳጅ አድርጋለሁ። እሳቸውም በምርጫቸው እንደተመለከትከው እንግዲህ ያለ አፍና አፍንጫ መሸፈኛ ጭንብል አይንቀሳቀሱም። ተቃራኒው ትራምፕ ደግሞ ምን ይሰራል? አብዛኛዎቹ በኮሮና ቫይረስ የሚያዙት እኮ የአፍና አፍንጫ መሸፈኛ ማስክ የሚያደርጉ ናቸው እስከ ማለት እስከ መዘባበት የደረሱበት ለበርካታ ጊዜ አድርጉትም። ከዛ ውጪ በአሜሪካ ውስጥ እንግዲህ ለምርመራው ትከፍላለ በነፃ የኮሮና ቫይረስ ምርመራ እንዲያገኝ ዜጋው በማድረግ ያሉ እንዝላልነት ባለሙያ የሚሰጡትን ምክርና አንቶኒዮ ፎቺ የሚያስቀምጡት ምክር ሀሳብ አለ፣ እነሱን በመተግበር የኮሮና ቫይረስ ንገት አለው ብለዋል። በዚህ ላይ እንግዲህ ይሳካል ላይሳካል የሚለው የሚነሳ ጉዳይ ነው። ከጤና አንጻርም ብንመለከተው የኦባማ ኬር በሚል ዶናልድ ትራምፕ ያገዱት ፖሊሲ አለ። ፖሊሲው እንግዲህ አቅመ ደካሞችና በእድሜያቸው የገፉ ሰዎች በነፃ ሕክምና እንዲያገኙ የሚያደርግ ነው። ያንን ሰርዘውታል። ያንን ግን ተመልሰው ባይደን እንደሚያመጡት በአሜሪካ ውስጥ ይጠበቃል። ከዛ ውጪ የፓሪስ የአየር ንብረት ለውጥ ስምምነትን በተመለከተ እሱንም አሜሪካ እንድትወጣ አድርገዋል ዶናልድ ትራምፕ። ወደዛም ይመለሳሉ ባይደን ተብሎ ይጠበቃል። ያ ደግሞ በአሜሪካ ኢኮኖሚ ላይ የሚፈጥረው ጫና አለ። እሱን ተቋቁመው ሀብታሞቹ እንግዲህ የማምረት አቅማቸው እንዲቀንስ አይፈልጉም በአሜሪካ ውስጥ። በዛው በተቃራኒ የስራ አጥ ቁጥር እንጨምራለሁ ብለዋል። ኢንዱስትሪዎች ግን በአቅማቸው ሙሉ ካላመረቱ የሰው ኃይል እንዴት ይገባል የሚለው ጥያቄ የሚያስነሳልና በዚህ ነገሮች እንግዲህ ሁለቱ የተለያዩ ሰዎች ናቸው ማለት ይቻላል። አንዱ ያገደውን ፖሊሲ እንደሚመልሱ ከኢራን ጋር የምንመለከት በኢራን የገቡት የወል ስምምነት ነበረ ባራክ ኦባማ። ከዛም አሜሪካ ወጥታ እንደገና ኢራን ላይ ማዕቀብ የተጣለበትን ጉዳይ ተመልክተናል። እና እሳቸውስ ወደዛ ይመለሳሉ የሚለው ትልቅ ጥያቄ እየሆነና በግለሰቦች መምጣትና መሄድ ላይ የሚለዋወጡ ነገሮች እንዳሉ የሚያመላክት ነው ማለት ነው። እውነት ነው አሴ። በተለይም ደግሞ አሁን በዚህ የውጭ መረጃ ቆይታችን ላይ የአሜሪካንን ምርጫ ተሻግረን በባይደን ጊዜ የአሜሪካ ምን አይነት ፐርስፔክቲቭ ምን አይነት ደግሞ ፖሊሲዎች ሊወጡ ይችላሉ የሚለውን ነገር እያየን ነው። እንግዲህ ከአፍሪካ አንጻር የአፍሪካ
ከዲሞክራት ጋር የወገኑ ናቸው ብለን እናስባለን። ምናልባት የግብጽን የትራምፕ በትራምፕ ጊዜ በላይነት ያደረገችበትን ጉዳይ አንስተናል። ቀደም ያነሳው የኢራን ትልቅ ጉዳይ ነው። አሁን ከኤዥያ ሀገራት ጋር የሚኖራትን ጉዳይ በዋናነት እንመለከተው። ከኢራን ጋር የገባችው አሜሪካ ለረጅም ዘመን የኒውክሌር ሰጣ ገባ አለ። ይሄ ሰጣ ገባ ደግሞ በባራክ ኦባማ ሁለተኛው አስተዳደር ጊዜ ሁለተኛው ጊዜ ኢራን ከዚህ ማዕቀብ ሳንክሽኑ ተነስቶላት ይሄን ደግሞ የኒውክሌር ግንባታው እንድታቆም ከዛ ውጪ ለኃይል የሚሆናትን ዩራኒየም ማበልጸግ ስራ እንድትሰራ በቀጠናው ላይ ያላት ኢኮኖሚ ከፍተኛ እንዲሆን በርካታ ጉዳዮችን ባራክ ኦባማ ከሀገሩ ቀጠናው ሀገራት ጋር በመሆን ትልቅ ስራ ሰርተው ነበር። ግን እንዳለመታደል ሆኖ ትራምፕ በመጡ በሳምንቱ የባራክ ኦባማን ይሄ ፉትስቴፕ በሙሉ ነው ያጠፉት። ያን ደግሞ ማየት እንችላለን። በተለይ ደግሞ ያነሳው የፈረንሳይ የፓሪስ የአየር ብክለትን የመቀነስ የሀገራት ስምምነት አሜሪካ ልታደርገው የምችለው መዋጮ ወይም እያደረገች ያለው መዋጮ ለተባበሩ መንግስታት የምታደርገው ክፍያ ወይም ደግሞ መዋጮ ማንሳት ኦባማ ኬርን ማንሳት ትችላለህ። በተለይ ደግሞ አብዛኛውን የአሜሪካ ድሃ የጤና ፖሊሲ ወይም ደግሞ የጤና መድህንን ሲሸፍን የነበረ ትልቅ ፖሊሲ ነበር። ይሄም ማስነሳት ሌላው ደግሞ ትኩረት ልናደርግበት የምንችላቸው በርካታ ጉዳዮች አሉ። እስከ ሀገራት ጣልቃ መግባት በምሳሌ ማንሳት እንችላለን። የራሳችንን ጉዳይ የህዳሴን ግድብ በተመለከተ እንግዲህ ከአንድ ፕሬዚዳንት የማይጠበቅ በቀላሉ በዚህ ጉዳይ ላይ በውጭ ጉዳይ ሚኒስቴር መስሪያ ቤት እና በቀጠናው ያገባኛል በሚል አመራሮች ሊሰጥ የሚችለን ስራ እሳቸው እንደውም ደግሞ በማያገባቸው በማይሆን ወቅት በሌላ ጉዳይ አጀንዳ አድርገው ማንሳታቸው የሚታወሳል። ይሄ እንግዲህ ከፕሬዝዳንቱ የማይጠበቁ ብዙ ነገሮች አሉ። አሁን ባይደን የሚገጥማቸው ትልቁ ፈተና ይሄን ነገር የመመለስ የማስተካከሉ ስራ ለራሱ ትልቅ ስራ ነው። ትራምፕ አብላሽ ሊሄዱትን የማቃናት ስራ ለራሱ ትልቅ ነገር ነው። እንግዲህ የትራንዚሽናል ጋቨርንመንቱ የሚለቀቅለትን ከፌደራል መንግስት ፈንድ አልሰጥም ብለው ነበር ትራምፕ ሰሞኑን ነው ይሄን ይሁን ታያገኙት። ከዚህ ውጪ ደግሞ እንግዲህ ባይደን በሀገሪቱ መንግስት አሁን በቅርቡ እውቅና ሙሉ በሙሉ እውቅና ተሰጥቷቸው የሀገሪቱን መሪ መምራትን ጃንዋሪ 21 ይቀበላሉ። 21 ሲመጡ ምን አይነት የቤት ስራዎች ይቆልላቸዋል ጠረጴዛቸው ላይ የሚሉትን ነገር ማንሳት እንችላለን። እንግዲህ ብዙ ስራዎች ናቸው የሚጠብቋቸው። ቀደም ሲል እንዳልነው የትራምፕ ያበላሹትን የአሜሪካ ገናናነት፣ የአሜሪካ ዲሞክራሲን ዳግም የመገንባት የአሜሪካን ህልውና ይሉታል ብዙ ሰዎች ሲተነትኑ ማለት ነው። ወደ አውሮፓ ሀገራትም ብዙ ስራ እንደሚጠብቃቸው ያነሳሉ። በተለይ የኔቶ ጉዳይ ነው የተመለከተ የሰሜን አትላንቲክ ቃል ኪዳን ድርጅት የበርካታ የአውሮፓ ሀገራት አባል የሆኑበት የቃል ኪዳን ድርጅት ነው እና ከእሱ ጋር ተያይዞ የኔቶን አቋም የማስተካከል ስራ መስራት እንዳለባቸው አሜሪካ ትራምፕ እንግዲህ መዋጮንም ጭምር ለኔቶም ሊከለክሉ ፍላጎት እንደነበራቸው አየዝህም አንሳው። ይሄ አፍጋኒስታንና ኢራቅ ያለው ወታደርም የማንሳ ጉዳይ እነሱን የመመለስ ስራ በስፋት እየሰሩ ይገኛሉ። አንዳንድ የአውሮፓ ሀገራት በስጋት ውስጥ ነው የሚገኙት። ዩክሬንን ማንሳት ይቻላል። የፈረንሳይ ወረራ ክሬሚያን ወስዳለች። ሌሎች እነ ጆርጂያ የሚባሉ ሀገራትም እንደዛ አይነት ስጋት አለባቸው። ትንንሽ ሀገራት ከሶቪየት ህብረት የተገነጠሉ ድሮ የሶቪየት ህብረት አካል የነበሩ በሩሲያ ጎን የሚገኙ ሀገራት ሩሲያ ልትውጠን ነው የሚል ከፍተኛ ስጋት አለባቸው እና እነሱ ሀገራት እንግዲህ የኔቶ አባል ናቸው። ኔቶ ግን እየተዳከመ ይገኛል። አሁን ኔቶን መልሰው የማጠናከር ስራ ባይደን ከሳቸው የሚጠበቅ ስራ ከፍተኛ ይሆናል። ያን ካረጉ በአውሮፓ ውስጥ ያለው ተቀባይነታቸው ይጨምራል። ጆ ባይደን ወደ ቤተ መንግስቱ ዋይት ሀውስ እንደገቡ እንግዲህ የኔቶ ስብሰባ ይኖራል ነው የተባለው። ሆን ተብሎ ታቅዶበት በዛ ላይ አዲሱ የአሜሪካ ፕሬዚዳንት እንዲመጡና ስብሰባውን እንዲካፈሉ ይደረጋል። በዛ ላይ ከፍተኛ ውሳኔ ይተላለፋል ተብሎ ይጠበቃል። እንግዲህ ቀደም ሲል አንተ እንዳነሳው የአሜሪካ ወታደሮችን ከተለያዩ ሀገራት ማስወጣት እቅድ ነበራቸው ትራምፕ። ከአፍጋኒስታን ከሌሎች ሀገራትም ወታደሮቻችንን እናወጣለን
ያለነ ዋጋ ነው የከፈልን ያለነው ከፍተኛ ወጪ ነው ያወጣን ያለነው አሜሪካ ደግሞ እንደዛ ማረግ የለባትም የሚል እቅድ ይዘው ነበር ይሄንን እሳቸው ያስቀጥሉታል ወይስ ሌላ ሐሳብ ያመጣሉ የሚለው ትልቁ ጥያቄ ነው አሁን ያለው የዓለም ነባራዊ ሁኔታን ስንመለከት የቻይና ስትከተል የነበረው ፖሊሲ አለ ቻይና እንግዲህ በንግዱ ብቻ ነው አይመለከተኝም እኔ የልማት ስራዎችን ሰራለሁ የሀገራት ጉዳይ ላይ ጣልቃ አልገባም ብላ ለረጅም አመታት ቆይታ ነበር ያ ደግሞ ትልቅ ኪሳራ እንዳደረሰባት አውቃ አሁን በቀይ ባህር ላይ ወታደራዊ ሰፈሮችን ገንብታለች በሌሎች ሀገራትም ትቀጥላለች ተብሎ ነው የሚጠበቀው ንግድ እንግዲህ ስትነግድ ጣላት ይመጣል ሌላ እንግስቃሴ ይኖራል ህልውናን ማስከበር ይመጣል በሊቢያ ውስጥ ከፍተኛ ኪሳራ አስተናግዳለች ቻይና በነገራችን ላይ የማመድ ጋዳፊ የነዳጅ ማውጫ ካምፓኒዎች በስፋት የቻይና ነበሩ እዛ ላይ ሽኩቻ ነበር ፈረንሳይ ሽኩቻ ነበራት አሜሪካ ሽኩቻ ነበራት ምራባያን ሀገራት እንግዲህ ያንን ኃይሉን በመደገፍ በተቃውሞ የነበረውን ኃይል በመደገፍ የጋዳፊን መንግስት እንዲወድቅ ካደረጉ በኋላ የነዳጅ ካምፓኒዎችን ነዳጅ የሚያወጡትን ሙሉ ለሙሉ ተቆጣጥረው ወደነሱ መልሰዋል ቻይና ስንት በቢሊየን የሚቆጠር ዶላር ኢንቨስት አድርጋ በዛው መናቀርታ ባዶዋን እጅ ተመልሳለች ከዛ የተማረች ይመስላል በዚህ ጊዜ ግን አሜሪካ እንደዛ አይነት ስትራቴጂ ተከተላለች የሚለው የሚያስኬድ አይመስልም ማለት ነው እነት ነው እንግዲህ በአጠቃላይ የባይደን የፖሊሲዎቻቸው እንዲሁም ደግሞ አዲሱን ነጭ ቤት ሲረከቡ ስራ የሚጀምሩት ትራምፕ ያበላሹት የነበሩትን ጉዳዮች እንደገና ሪቢልድ በማድረግ ይጀምራሉ ማለት ነው ከዛ በኋላ ነው እንግዲህ የሳቸው እንደሚገመተውም እኮ የስድስት ወርና ያመት ጉዳይ በተለይ ደግሞ የመተዋ ቀን የሥራ ዘመን አፈጻጸም እንደገና ሪስቶር የሚያደርጉበት ጊዜ ነው ፕሬዝዳንቶች እንዳዲስና ከዚህ አንጻር ብዙ ፈተናዎች ይገጥማሉ የሚቀጥለው አራት አመትም ትራምፕ ያበላሹትን ነገር አስተካክለው ላይ ዘልቁት ይችላሉና ከዚህ አንጻር ብዙ ጉዳዮችን የምናይ ይሆናል እንግዲህ ኔክስት ደግሞ በተለያዩ ርዕሰ ጉዳዮች ላይ እንገናኛለን ወይም ደግሞ ለተከታዮቻችን እንዲሁ ከዓለም የመገናኛ ብዙሃንና ሌሎችን ጉዳዮችን ጠቅሰን የመንግስት መግለጫዎችን አዋጆችን በተመለከተ ለዚህ ጠረጴዛ የምናመጣ ይሆናል ማለት ነው። መልካም የተከበራችሁና የተወደዳችሁ የፕራይም ሚዲያ ተከታታዮቻችን የሳምንቱ ፕራይም ተነታኛችን እንግዲህ ይሄንን ይመስል ነበር በሁለት ጉዳዮች ቆይታ አድርገናል የአሜሪካ ምርጫ ከሀገር ውስጥ ደግሞ በትግራይ ክልል የህግ ማስከበሩ ስራ በመንግስት በኩል እየተካሄደ ያለው በዛ አካባቢ ላይ ውጊያ ምን ይመስላል የሚለውን አጠቃላይ ሁኔታዎችን ወደ እናንተ አድርሰናል ዘላለም መሉና ሳይናቸው ክፍሌ ነበርን ቀሪዎቹ የፕራይም ሚዲያ ፕሮግራሞች መደመጣቸውን ይከተላሉ ከነሱ ጋር መልካም ቆይታ